የተለያዩ ቅድም እንደገለጽኩት ብዙ ሰዎች ወደ ውጪ ወስደን እናሳድጋቸው የተሻለ ነገር ሊሆን ይችላል ለልጆቹ የሚል ጥያቄ ያነሳሉና እናንተ የውጪ የሚሄዱ አለሚሄዱ ጉዳይ ላይ ምን ትላላችሁ? እንደ ክፍለ ከተማችንም በተለያየም ደግሞ በክፍለ ከተማችን ውስጥ ራሱ ባለው በሴቶች ነፃነትና ማህበራዊ ጉዳይ ጽፈት ቤት በኩልም ራሱ እኛ የውጭ ሀገር ጉዲፈቻን አናበረታታም። ምክንያቱም ለኢትዮጵያዊ ራሱ ኢትዮጵያዊ ነው መድረስ ያለበት። ይሄ ቤቶች ሲሰሩ በልዩ ድጋፍ በክብርት ከንቲባ የተለያዩ ባለሀብቶችን ሀብት በማሰባሰብ የተሰራ ነው። ኢትዮጵያዊ ለኢትዮጵያዊ ነው ይህም ራሱ እና ከውጭ ወስዶ እኚህ ልጆች ከማሳደግ ይቅር ይልቅ በሀገራቸው ኢትዮጵያዊነትን ራሱ ባህሉንም ኢትዮጵያዊ ማንነታቸውንም ጭምር አውቀው ለሀገርም ትልቅ ተስፋ የሆኑ ተምረው በእርግጠኝነት እቺ ልጅ ስታድግ ተወቃሽ የምታደርገው ይሄ የሴቶችና የህፃናት ኤጀንሲ ምናምን የሚባለውን ድርጅት ነው። በጣም በጣም እጅግ በጣም ነው ያናደደኝ። ምክንያቱም አንደኛ ነገር ጉዲፈቻ አናበረታታም። ኢትዮጵያዊ ለኢትዮጵያዊ ነው፣ ኢትዮጵያ ለኢትዮጵያዊ ይፈቀዳል ማለት ነው። እንግዲህ ለሌላ ሀገር ዜጋ አይሰጥም፣ ለኢትዮጵያዊ ይፈቀዳል ከሆነ ወስዶ ሊያሳድጋቸው እኮ የጠየቀው ሰው እኮ ኢትዮጵያዊ ነው። አንደኛ ነገር። ሁለተኛ ነገር ልጅ እናትና አባቱ ካለ እኔም የምትን የምለው ነገር ነው። እናትና አባቱን ትቶ የትም ሄድ አይባል። እናትና አባት ያለውም ለተሻለ ህይወት እያለ ልጁን አሳልፎ ይሰጠና እንዴ ይስጥ እያልኩኝ አይደለ? እርግጥ ነው በጉዲፈቻ የሚሄዱ ልጆች በጣም ብዙ ነገር ይደርስባቸዋል ምናምን የሚባል እሱ አንድ ሌላ ራሱን የቻለ ነገር ነው። ያም ቢሆን ከኛ ከራሳችን ከኤጀንሲዎቻችን ከአምባስ ከምንድን ነው የሚባለው ከኤምባሲዎቻችን ስንፈት የተነሳ ነው እንጂ አንድ ሰው አንድ ህፃን አገሩን ለቆ ሲሄድ የት ነው የሄደው፣ ማጋን ያለው ማን የወሰደው የሚለውን ሙሉ መረጃው ቢደረግና ክትትል ቢደረግ ኑሮ የለ በጉዲፈቻ የሚሄዱ ሰዎችም ልጆችም እንደዚህ ጫና አይደርስባቸውም ነበረ። ደግሞ በብዛት ደግሞ ብዙዎች ደግሞ ጫና ደርሶባቸው ያደጉ አይደሉም። እንደምንሰማው ከሆነ እንግዲህ አሁን ላይ ብዙዎች አድገው ተመልሰው ሀገራቸው መጥተው ቤተሰቦቻቸውን እያፋለጉ እንደሆነ በጋድ እየተመለከትን እየሰማን ያለው ነገር ነው። እቺ ልጅ ስለምን እንደማወራ ይገባችኋል ብዬ ገምታለሁ። ከዛሬ ሳምንት ምናምን በፊት ህይወት ስለምትባለው አጻሚ እያወራሁላችሁ ያለሁት እና በልመና ወንድሟን ታስተዳድር ነው። ወንድሟን ብቻ ሳይሆን አክስቷን ነው በልመና ስታስተዳድር የነበረች ልጅ። ጠዋት ወጥታ ማታ ነው የምትገባው ሳንቲም ለማምና፣ እንደዛ ነበረ ወንድሟን ስታኖር የነበረው ማለት ነው። እዚህ ጋር እንግዲህ አክስቷ ወልጄ ነው እያለች ያለችው ማን ነው እሱ አራስ ስለሆንኩኝ ነው የምትለው። ግን ደግሞ ወላጅ እናት ብቶ ምንም ቢሆን ወንዶች ያለ እናት አክስት አጎት ምናምን ሁሉም ትርፍ ነው። እናት እናት ነች። እርግጠኛ ነኝ እቺ ህፃን እናቷ በህይወት ብትኖር ኑሮ እኔ አራስ ነኝ ልተኛ አንቺ ለምነሽ ነው ያትላት። ብትሄድ እንኳን እስከተወሰነ ሰዓት እንትን ብትለው እንጂ ቀኑ ሙሉ ደጅ እንድትውል ሆዷ እናት እናት አንጀቷ አይፈቅድላትም፣ ደጅ አታውላትም። ያም ሆነ ይህ እንዳለ ይሄ ችግር እንዳለ ሆኖ ነገር ግን እዚህ ጋር ልርዳቸው እኔ ወስጄ ላሳድጋቸው ከልጆቼ ጋር ብሎ ልቡ ጥሩ የሆነ አንድ ጥሩ ኢትዮጵያዊ በክብር ይህን ነገር ደግሞ ሲጠይቅ ማከላከል ደግሞ ማለት ምን ማለት ነው? እዚህ ጋር እሺ ኢቢኤስም ኢቢኤስም ረድተዋል፣ እርዳታ አድርጓል፣ ከንቲባዋን ቤት ሰጠች፣ ደጋግ ኢትዮጵያውያኖችም እጃቸውን ዘረጉላቸው። ግን ይሄ ነገር ይቀጥላል ወይ? እስከ ዛሬ እቺ ልጅ እንግዲህ አሁን 10-9 ዓመት ብትሆን ነው እንግዲህ እስከ ዛሬ 20 ምናምን ዓመት ድረስ ተሸክሞ ትከሻው ላይ አርጎ የሚያስቀጥላቸው ሰው አለ ወይ? እውነት ነው ወይ? እንደገና እዚህ ጋር እንደሚናፈሰው ደግሞ ሊሰጥ እንኳን ያሰበው ኬም ይረዳቸው አለ ብሎ ነው መለስ የሚለው እና የልጆቹን የልጅቷን እንጀራ ማቆርፈድ የመሰለኝ ለእኔ የሴቶችና ህጻናት የሚባሉት ማለት ነው። በእውነት በእርግጠኝነት በትክክል ለመርዳት ልባቸው የተነሳ የተከፈተ ቢሆን ምንም እዚህ እዛ መርገጥ አያስፈልጋቸው። የሚወስዳቸው ሰው ማንነቱን ተናግረዋል፣ የት እንደሆነ ታውቋል፣ ፈረንሳይ ምን ምን እንደሆነ እኛ እንኳን ሰምተነዋል ሲናገር። ያንን የሴቶችና ጉዳይ የተባለ በቃ ልዩ የሆነ ኬስ ተደርጎ ታይቶ እዛ ካለው ኤምባሲ ጋር ተነጋግረው በደንብ ባክግራውንዱ ተጠንቶ ይሄ ሰው ማን ነው ምንድን ነው የሚለው በቃ እንደው ለምንም ለክፉ ነገር አሳልፈን አንሰጥም ብለውን ነው ብለው ይሄን ያህል ተጨንቀው ከሆነ ባክግራውንዱን አጥንተው ልጆቹ ወደዚህ ቢመጡ የተሻለ ትምህርት እድል ይኖራቸዋል።
ጥሩ ሆነው ያድጋሉ። የሆነ መሰላቸው ማይኖርም 18 ምናምን ካለፈ በኋላ ቀጥ አርጋ ራሷ ወንድሟ መለወጥ የሚችልበት ነገር ነውና በጣም ጥሩ ጥሩ እድል እንዳስመለጣቸው ነው የተሰማኝ። በእርግጠኝነት ጻናትና ወጣቶች ተዋለችው ሴትዮ ራሷ ልጅሽን ልሰድልሽ ምላሰብ ነው አይሆን የሚታሽም አይመስለኝም። እጅግ በጣም ላይ እናደርግ የእውነት ማንም ይህንን ቻንስ ሉዝ ሊያደርጉ አይፈልግም። እኛም ትልልቅ ሀገራት ሰው በመቶ ሺዎች በጣም በሚሊዮን እየከፈለ እንኳን ለመሄድ የሚሳካለት ከስንት አንዴ ነው። በባህር በምን እያለ ደግሞ በባህር አሸዋ ደግሞ የሚበላውን ባህር ውስጥ የቀረውን ደግሞ ቤት ይቁጠረው። ይሄ ሁሉ ፍትጊያ የተሻለ ነገርን ለማግኘት ነው። እኚህ ህጻናት ደግሞ በእንዲህ ነገሮች ሁሉ ተፈትነው እግዚአብሔር አምላክ እንዲህ አይነትን እድል ፊት ለፊታቸው አንጥቶላቸው ለጉዲፈቻ አንሰጥም። ኢትዮጵያዊ ለኢትዮጵያዊ ካልሆነ ሰውየው እኮ ኢትዮጵያዊ ነው። ኢትዮጵያዊ ነኝ አለ ደግሞ ብቻ የሆነ በቃ በጣም ነው ያናደደኝ። እውነት ብስጭጭት ነው ያደረገኝና የሆነ የማይመስል ነገር ነው። ለሴትዮዋ አሁን እንግዲህ እንጀራ እንድትጋግር የእንጀራ ምጣድ ጤፍ አንድ ኩንታል አንድ ስንት ኪሎ አይደለም ነው አንድ ኩንታል ጤፍ እንጀራ ተሰጥቷታል። የድንች ችፕስ ምናምን ችፕስ መጥበሻ እሱን ተሰጥቷታል። ግን እንደዚህ አድርጋ ትቀጥላለችው ይቺ ሴትዮ? እንኳን አይደለችም አንድ ሴት የወለደች እናትን ብትሆን አባት እናት እንኳን ሆኖ ተባብረው እንኳን እየሰሩ በአሁን ሰዓት ላይ የኑሮ ሁኔታ የኑሮ ደረጃ ጣሪያ በነካበት ወቅት ላይ ይሄንን እድል ማከላከል ማለት ምን ማለት ነው? ቤቱ ስለተሰጠ ብቻ እዚሁ ይቀመጡ ነው? ለሴትዮዋም እኮ መቶ እኮ ይቻላል ቤቱን ከሆነ። ግን እኔ እንጃ ከዚህ በኋላ ሚዲያም እየተከታተለ ጊዜ በጊዜ ቢመለከታቸው ብዬ እላለሁ። ህፃኗ በተለይ እሷ ነች እየተቀጣች ያለችው በፀሐይ በብርድ እየተፈራረቀባት ፀሐይ ነው እስከመታመም ድረስ ደርሳና በእርግጠኝነት እቺ ሴትዮ አሁንም እንጀራ ጋገረች ይህንን እንጀራ ተሸክማ ከገበያ ገበያ የምታዞራት እቺን ህፃን ልጅ ነው የሚሆነው፣ ሌላ ሰው ሊሆን አይችልም። ምክንያቱም እሷ ቤት ሆና ጎዳና ላይ ወታ ለምና እንድታመጣ ስትልካት አራራችላትም። አሁንም ምን ማስረጃ አለ እቺ ልጅ በጥሩ ሁኔታ ከዚህ በኋላ ላይፏ ይቀጥላል የሚለው ነገር ሰውየም ሲናገር ከሰማችሁት እንግዲህ ከተሰማው መረጃ ሴትዮዋ ጠዋት ትልካታለች የመቶ ብር ምናምን ካልሞላ ወደ ቤት ተመልሳ እንዳትመጣ በጣም ሀርድ ትሰጣታለች። ደጅ ለሁሉ ተቀምጣ ነው የምታለቅሰው። ማታ አምስት ሰዓትም ምናምንም ሊሆን ይችላል ሳንቲሙ የተባለችው እስኪሞላላት ድረስ ስትጠብቅ ማለት ነው። እና ይህን ያህል ድረስ ጨካኝነት እኔ የሴትዮዋን የሆነ የፈልገውን ያህል ቢሆን ይሄን ያህል መክፋት ማለት እኔ ከዚህ በኋላም ጥሩ ነገር ታደርጋለች ጥሩ ነገር ታስባለች ብዬ አልልም። ቪዮሲዎችም ሌሎችም ቢሰጡ እስከሆነ ጊዜ ነው አመት ሁለት ዓመት እንኳን እስቲ እንደው ቀጥታ ሁለት ዓመት ሶስት ዓመት እንኳን ያለምንም ነገር በቃ ያለምንም ችግር ይችልሽ ትምህርቷን ተማረች እንኳን ቢባል ከዛ በኋላ ያለውስ ነገር የሆነ እድሜዋ ከፍ እያለ ቲኔጀር የሆነ ስትሄደ 15-16 ምናምን ላይ ስትሆን ቀጥ አርጋ እንደ ልጇ እንዴት ነው የሚያስፈልጋትን ነገር አሟልታ ሁሉን ነገር አድርጋላት ታስቀጥላታለች ታሳድጋታለች ወይ? ምንም ነገር እንትሳትላት ምንም ጫና ሳትፈጥርባት እንደገና ትምህርትስ ቢሆን ምን አይነት ትምህርት ቤት ነው የምትማረው? እቺ ልጅ ወደ ፈረንሳይ ስትመጣ ምን አይነት ትምህርት ቤት ነበር ልትማር የምትችለው? ምንድነው እየቀረ ምንድነው ያስቀርባት? አሁን ምንድነው ያስቀረንባት ነው? እንዴት ይሄንን አላሰቡትም? እንደው እውነት አዘኔታ ቢሆን ከኤምባሲ ጋር ተነጋግረው ምን ብለው ብዙ ነገሮችን አስተካክለው የሰውየው ባክግራውንድ ተጠንቶ ወደ ፈረንሳይ ከመጡ በኋላ እንደው በቃ አላስችል ብሎ ነው ዜጋችንን አውጥተን ሰጠን ብለው እንኳን ካሉ ኢትዮጵያዊ ነው እንግዲህ። ያም ሆኖ ግን በቃ እንደው በቃ ውስጣችን አላረፈን ብለው እንትን የሚሉ ከሆነ ሳምንት በሳምንት ወደ ኤምባሲ እንዲያመጣቸው ለማየት ወይ ደግሞ እነሱ ራሳቸው ደግሞ ዝም ብሎ ድንገት ሄደው ቤቱ ድረስ ቤቱን አድራሻውን ተቀብለውት ድንገት ሄደው ማየት በምን ሁኔታ ውስጥ ነው ያሉት እኚህ ልጆች፣ እንዴት ነው እያሳደጋቸው ያሉት፣ ትምህርታቸውስ፣ ላይፋቸውስ እንዴት ነው የሚለውን እዛ ሆኖ እንኳን መከታተል ይቻል ነበር። ያደረጉ ልጆች ወደዚህ ቢመጡ ህይወታቸው ተቀይሮ ወደፊታቸው ብሩህ ይሆን ነበር። በእርግጠኝነት ግን አንድ መናገር የምፈልገው ነገር እቺ ልጅ አድጋ ይሄንን ህይወት አስመልጧት ነገ ከነገ ወዲያ እንጀራ ጭንቅላቷ ላይ ተሸክማ ልትሸጥ ወዲህ ወዲያ ስትንከራተት የምትወቅሰው የሴቶችና ህጻናት የሚባለውን ድርጅት ነው። እጅግ በጣም ልብ የሚሰብር በቃ የሚያስጠላ ውሳኔ ነው የተወሰነው። አሁን ላይ ይመስላል ግን በእርግጠኝነት እመኑኝ ይሄ ነገር እስከሆነ ጊዜ ድረስ ነው። ከሆነ ጊዜ በኋላ ሁሉም ነገር ይቆማል። ሴትዮዋ እንጀራዋን እየጋገረች እንድታሳድግ ጫና ይፈጠርባታል። ያኔ እዚች ልጅ ላይ ምንም አይነት ጫና ያለመድረሱ ምንም አይነት መረጃ የለንም። እንደው መድኃኒዓለም እሱ ይሁናት።
ሌላ ምንም የምለው ነገር የለም። እጅግ በጣም የሚያሳዝነው ጥሩ ቻንስ ነው ያስመለጧት። ለማንኛውም እግዚአብሔር አምላክ ከፈቀደልኝ አስመለጧት ብዬ ባስብ ምን ግን ደግሞ እግዚአብሔር አምላክ ከፈቀደ ይወጣሉ ይሄዳሉ ብሎ ካለ እሱ መንገድ አለው። በአሁኑ ንፋስም በወጀብም በምንም በኩል አርቦ ያሻግራቸዋል። ማን ያውቃል? እዛው ኢትዮጵያው ላይ እዛው እዛው ሀገር ቤት ደግሞ ሆኖ በሆነ ተአምር በሆነ ነገር ደግሞ ታሪካቸውን አሁን መቀይ ቀይሮ አሳይቶናል። በትንሹ የበለጠ ታሪካቸውን ግልብጥጥ አርጎ ነው አውጥቶ ትልቅ ነገር ላይ አርጎ አቁሟት እንመለከት ይሆናልና እኔ ጸሎቴ ነው እግዚአብሔር አምላክ ዳግም ወደዛ አይነት ፈተና ባይመልሳት ብዬ እላለሁ። ውዶችዬ እናት ብዙ ነገር ነች እና እቺ ህፃን እናቷ አብራት ብትሆን ይሄ ሁሉ ፈተና ይኖርባት ነበር ብዬ እላለሁ። እና ትንሽ አናደዱኝ ህፃናት እና የህፃናትና የሴቶች መብት የሚባለው ነገር እጅግ በጣም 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 እኔ ራሴ ሌላ ጊዜ ማወራላችሁ ታሪክ አለ በህፃናትና በሴቶች ምናምን እየተባለ አሁን ልጅ ለጉዲፈቻ እናበረታታ የሚበሉ እንጂ እኔ አሁን የሆነች ፕሮሰስ የጀመረች ልጅ ነበረች አክስቷ ልጅ ልታመጣ በጣም ብዙ ብር ነው የሚጠየቀው። የአክስቷ ልጅ ልታመጣ ለህፃናትና ለእናቶች የሚከፈል ብር አለ እንግዲህ ጉቦ ማለት ነው። እኔ ማሳደግ የምፈልገውን ሰው ላመጣ ካፈለኩኝ ለህፃናትና ለእናቶች ብር መክፈል አለብኝ። እንደዛ አይነት ነገር ነበርና ብቻ ለማንኛውም የሆነ እዚህ ሚዲያ ላይ ተወጥቶ የሚራገቡ ነገር ነው። እዛ ደግሞ በአካል ተገኝቶ ተረግጦ ቦታው ላይ ደግሞ ሲታይ የሰማይና የምድር ያህል ነው ነገራቸው። ለማንኛውም ውዶችዬ እኔ አሁን እቺ ሸክላይን ተቀባውን እቺን ነገር ተቀባውና ጭንቅላቴ እስኪደርቅልኝ ድረስ ጥፍሬ እንትን እያልኩኝ ያው ለጆሮ ጥሩ ማዳመጥ ብዬ ይሄንን ነገር የመቼ ነው ከአንድ ቀን በፊት ዋንዴ የጎ ነው የሚለው የተፖሰተ ነው፣ ግን እኔ ያልሰማሁት ነበር። አሁን ዛሬ ስከፍተው እያዳመጥኩት የሆነ በቃ ብልጭ አለብኝ፣ ያናደደኝ ታውቃለች። የሆነ ብስጭት በቃ የሆነ ትልቅ ቻንስ እንዳስመለጧት ነው የተሰማኝ ለልጅቷ። ና ለምን ወጥቼ አላደርግባቸውም አላጋራችሁም ብዬ እንደተለመደው በመስኮት የተከሰትኩኝ ማለት ነው። እንግዲህ እንደምታውቁት ጎረቤት ምናምን የለም አካባቢ ላይ ቢኖርም የሌላ ሀገር ዜጋ እንጂ ኢትዮጵያዊ አይደሉም። ስለዚህ ያው እንግዲህ ጎረቤት ቢያላችሁ ታድላችኋል። በዚህ አጋጣሚ ማውራት ስትፈልጉ ሀሳባችሁ ሼር ትደራረጋላችሁ። እኔ ደግሞ እናንተ አላችሁልኝ ቅር አልሰኝም። የተሰማኝ ነገር ሲኖር ባወራ ብናገር ብዬ የማስባቸውን ነገሮች እየመጣው እልባችኋለሁ ማለት ነው። እናንተም ታዳምጡኛላችሁ። ለማንኛውም ወዳችኋለሁ፣ ክበሩልኝ።